Yeah. No. Amhara.
ካሜራው ፍለፊት ትንሽ አጥፍ ያለው ጉልል በደንብ ይታየናል። የካሜራው ጫፍ የካሜራው የላፕቶፕ ካሜራ ወደፊት አጥፍ ያደርጋል። መልካም ስለዚህ ያው እንግዲህ የቴክኒኩ ስለሚስተካከል የመጀመሪያ የቀጣዩን ፕሮግራም እናመለሰው በማን ተወራላለህ። የቀጣይ ፕሮግራም የሆነው የአማራን ህዝብ መደራጀት አስፈላጊነት የዶክተር አክሎ በኋላ እናመለሰው ነው። የቤተ አማራ ፕሮግራም እና የአማራ ህዝብ አደረጃጀት እና የትግል ታሪክ አጭር ቅኝት ከታ እንዲሁ የአማራ ህዝብ የወደፊት እጣ ፈንታ ምን ይመስላል ከሚል አንጻር የቤተ አማራ ሊቀመንበር አቶ ካሳው ታፈረ ያቀርቡልናል ማለት ነው። በተቻለ አቅም ለአጠቃላይ ሮን ያቀርቡልን እንጠይቃለን። ሀያ ደቂቃ ሊሰጠት ከዛ በፊት ልናስቆም እንችላለን የዶክተር ጉዳይ ተን ማለት ነው። ስለዚህ በሰዓት ያጠቃልሉት ዶክተር አቶ ካሳው ተፈራ ወደ መድረክ ያው ችሎን ተስበሆን ዶክተር ብዬ ነበር ይቀታጠይቻል። አመሰግናለሁ። አያሌው ጤና ስትልል አሁን አማራን የሚለው ድምፅ ውስጤ በጣም ይመላለሳል እና በጣም ደስ ይላል። አሁን ኢነርጂ ሆኖኛል። እንግዲህ እኔ ከቤት አማራ ነው የመጣሁት። ስሜ እንደሰማችሁ ካሳው ታፈረ እባላለሁ። የአማራ ህዝብ አደረጃጀትና የትግል ታሪክ አጭር ምልከታ በዛው ማያይዤ የወደፊቱ የአማራ እጣ ፈንታስ ምን ሊሆን ይገባል የሚለውን ከኛ ፕሮግራም ጋር ከድርጅቴ አስተሳሰብ ጋር አያይዤ በአንድ ላይ ነው የማቀርብላችሁ ማለት ነው። ስለተገኝትን በድጋሚ አመሰግናለሁ። የተከበራችሁ የሲያትል ከተማ ነዋሪዎች፣ አማራ ነዋሪዎች፣ ጥሪ የተደረገላችሁ እንግዶችና የዚህ መድረክ አዘጋጆች ኢትዮጵያ የሶስት ሺህ ዓመታት የተመዘገበ ምንትሳዊ አስተዳደር ያላት ሀገር ናት። የአማራ ህዝብ የትግል ታሪክና አደረጃጀት ታሪካዊ ይዘቱ ሲነሳ ከዚች ሀገር የትግል ታሪክ ጋር በእጅጉ የተሳሰረ ወይም ነበር። ከሺህ ዓመታቶች በፊት በየጊዜው የተነሱ የአማራ የፖለቲካ ኃይሎች ከሌሎች ኢትዮጵያውያን ጋር በመተባበር ፖለቲካውን በመዘወር ኢትዮጵያ የምትባል ጠንካራ ሀገር ፈጥረው መኖር ችለው ነበር። የአማራ ልሂቃን በተለያየ ወቅት የስልጣን መዘርጉን የጨበጡ ሲሆን በባህሪያቸው ሌሎችን አግላያን ነበሩ። ተጠቃሚ ሲመዘን ራሳቸውና የወጡበትን ህዝብ ማንነት ሙሉ በሙሉ ወደ ኢትዮጵያዊ ማንነት ለውጠው ኖረዋል። አማራው በሀገር ወዳድነት ሁሉንም ማህበረሰብ በአንዲት ኢትዮጵያ ጥላ ስር ማስፈር መቻሉና ይህችንም ሀገር ከውጭ ወራሪ ከውስጥ ወራሪ ጠብቆ ማቆየቱ ታላቅ ስኬት መስሎ ይታይም ለዛሬ መከራውና ስቃዩ እንደ ዋና ምክንያት ሆኖበታል። የሀገር ገንቢነት ስኬት ከውስጥና ከውጭ ብዙ ጠላቶችን አፍርቶለታል። ዘውዳዊ ስርዓት ተደርሶ በወታደራዊ ስርዓት ተተካ በኋላ አማራው በተለያዩ ወገኖች ኢላማ ውስጥ ወድቋል። አማራውን በጠላትነት የተመዙ ነፃ አውጪ ባይ ግንባሮች የተቋቋሙትና ወደ ስራ የገቡበት ወቅት ሲሆን ወያኔ ትግሬ ስልጣኑን ከተቆጣጠረ በኋላ በይፋ የዘር ማጥፋት ተፈጽሞበታል። የዛሬቱ የወያኔ ኢትዮጵያ አማራን በዓለም አቀፍ ደረጃ የተሃደ አህዝብ ያደረገች፣ መላ አማራን ከወሳኝ የመንግስት ስልጣንና ኢኮኖሚያዊ እንቅስቃሴ ያገለለች፣ አማራ በሌሎች ዘንድ እንዲጠላ ዘወትር የሚሰበክባትና የአማራ ህዝብ ቁጥር እድገት በአስደንጋጭ ሁኔታ የቀነሰች ሀገር ሆናለች። አማራው በሚንቀሳቀስበት የሀገሪቱ ክፍሎች ሁሉ እንደ ሁለተኛና ሶስተኛ ዜጋ ሆኖ አሊያም በአማራነቱ አንገቱን ደርሶ ይገኛል። አማራው ከዚህ አይነት መከራ ከመዘጠቁ በፊት የዘውዳዊ አገዛዝ መውደቁ ተከትሎ ብዙ የፖለቲካ ኃይሎች ወይም ድርጅቶች ተፈጥረው ሁሉም የተለያየ ታሪካዊ አሻራ ጥለው አልፈዋል። ደርግ፣ ኢህአፓ፣ ኢህአዴግ፣ መኢሶን፣ መኢሶን፣ ኢዲዩ፣ ቅንጅት፣ አንድነት ከእነዚህ የፖለቲካ ድርጅቶች ውስጥ እንደ ማሳያ ተጠቃሚዎች ናቸው። በሁሉም ድርጅቶች ውስጥ የአማራው ተሳትፎ ከፍተኛ ቢሆንም ለአማራ ህዝብ ያበረከቱት ፋይዳ የለም ብሎ መናገር ማጋነን ሊሆን አይችልም። በእነዚህ ብሔራዊ የፖለቲካ ድርጅቶች እንቅስቃሴ አማራው ከፍተኛ ጉዳት ደርሶበታል። ምርጥ ልጆቹን፣ ባህሉን፣ የአስተሳሰብ ዘይቤውን ብሎም ስነ ልቦናውን በከፍተኛ ሁኔታ ጉዳት ላይ ጥለውታል ወይም አውድመውታል። የእነዚህ ሁሉ ድርጅቶች
ድምሩቴት በአማራው ኪሳራ ተወራጠ። አማራው አሮን ተሰለፉት ኃይሎችን ባሳይቀር ከጀራው ሲወጋ ቆይቷል። ህይወቱ ይሰዋላቸው ድርጅቶች እንኳ በደም በተተና ሴራ ለራሱ ለአማራው ውድቀት ማፋጠኛ ሆኗል። በተክና ያፋ ማካኒነት በአማራው ላይ የተፈጸመውን ታላቅ እልቂት እንኳ ትተን የቀረውን በእንግሊዝኛ አንነት እንዲሁም ሰራዊት በሚባሉ ባንድነት ፖለቲካ ድርጅቶች ሰበብ የደረሰውን ስንመለከት እንቅልፍ ነሺ ልብ አድሪ ሆኖ እናገኘዋለን። ሲጠቃለል በሀገር አንድነት ፖለቲካ ሰበብ ኢትዮጵያ የአማራ ልጆች በታረጃ ጤና ሆናለች። በተቃዋሚ ጎራ የተሰለፉ ወገኖችም አማራ ገለልበ ከፈለግ ከኋላ ሆነህ ተከተለን የኢትዮጵያ ፖለቲካ ልትመራ አይገባም እስከዛሬ ደርሰሃል የሚል አሳፋሪ ድምዳሜ ላይ የደረሱ ይመስላል። ይህም ባለፉት 40 ዓመታት የፖለቲካውን መድረክ ተቆጣጥረው የቆዩት የብሔርና የጎሳ ነፃ አውጪዎች ውጤት ነው። ከእነዚህ ድርጅቶች ውስጥ ሀገሪቱን በሙሉ ለሩብ ዓመታት ተቆጣጥረው የሚገኘው አማራ በላ የትግራይ ነፃ አውጪ ግንባር ወያኔ በዋናነት ይጠቀሳል። ውድ የአማራ ህዝብና የዚህ ሰራዊት ተካፋዮች፣ አማራና አማራነት በከፍተኛ ጥቃት ላይ ወድቋል። ዘር ማጥፋት በየፈርጁ የተካሄደበት ነው። አማራን ከተቻለ ከምድረ ገጽ ለማጥፋት አለዛም ኮሳሳና የተናቀ ሆኖ እንዲቀጥል እንዲቆይ የማድረጉ ሴራ ቀጥሏል። በራሱ ሀገር ላይ የጎላ ፖለቲካዊና ኢኮኖሚያዊ ተሳትፎ እንዳይኖረው አሁን እየተለመደበት ነው። የአማራ ህዝብ ኑሮ እጅጉን ከብዷል። በአሁኑ ሰዓት እንኳ ቁጥራቸው ለነገርነት የሚያዳግቱ የአማራ ልጆች በወያኔ ጥይት እንደተጠበርገፍ ላይ ናቸው። ህዝባችን ህልናውን ለማስከበር የመጨረሻው የሞት ሽረት ተጋድሎ ላይ ይገኛል። ይህ ተጋድሎ በድል ለመወጣት በአማራነት መደራጀት ወቅቱ የጠየቀው ጉዳይ ነው። የአማራን ህልውና ማስቀጠልና ጥቅሙን ለዘለቄታው ለማስጠበቅ በአማራነቱ የቆረጠ ወዲህ ወዲያ የማይል የአማራ ኃይል በየቦታውና እንደየሁኔታው መኖር ወይም መመሰት አማራጭ የሌለው ጉዳይ ነው። በሀገር አንድነት ፖለቲካ ሰበብ ኢትዮጵያ የአማራ ልጆች መታረጃ ቄራ መሆኗ ያበቃ ይገባል። እነ ሳሙኤል አወቀን የመሳሰሉ በማርቆስ ላይ በተከተው የሞቱበት እናንዷለም አድራጌ ለእድሜ ልክ ጨለማ ቤት ተወረው ከሚሆን የተወረወሩበት ሚሊዮን የአማራ ልጆች በግብ የተጨፈጨፉበት የአንድነት የፖለቲካ መስመር በአፋጣኝ ሊመረመር ይገባዋል። ከአሁን በኋላ ስንሞትን ስናታሰርም ለአማራ እየታገልና እየተዋደቅን መሆን አለበት። በአንድነት ፖለቲካ ጎባ የተሰለፋችሁ የአማራ ልጆች ይህ የፖለቲካ መስመር በአማራ ላይ እስከዛሬ ያደረሰው ኪሳራ ተገንዝባችሁ ከቻላችሁ ባላችሁበት በአማራነት ላይ የታወጀ የጥፋት ሴራ በማክሸፍ አማራነት አስከብሩ። ካልቻላችሁ ግን ለቃችሁ ተለውጡ። እውነተኛ የአማራ ህዝብ ልጆችን ተቀላቀሉ። በወያኔ ቁጥጥር ስር ባለው በአሬን አማካኝነት የተሰበሰባችሁ እውነተኛ አማራዎች ለአማራው ተጋድሎ የውስጥ አርበኞች በመሆን ትግሉን አግዙ። አማራ እውነተኛ ዜግነቱን በሴረኞች ተቀምጧል። በአራቱም አቅጣጫ ደሙን አፍሶ አጥንቱን ከስክሶ በመሰረታት ሀገር ውስጥ ዛሬ እንደ ሶስተኛና ሁለተኛ ዜጋ ተቆጥሯል። መልካም ስሙና ክብሩ በዘረኞች ወገን ፕሮፓጋንዳ እንዲጎድ ተደርጓል። የተፈጥሮ ሀብቶችና ታሪካዊ ቦታዎቹ ተዘርፏል። በአፍሪካ የመጨረሻው ድሃ እንዲሆን ተደርጓል። በአስደንጋጭ ፍጥነት ስደተኛ እንዲሆን ተደርጓል። የማያቋረጥ ዘር ማጥፋት በየፈርጁ የተካሄደበት ይገኛል። ከዚህ ሁሉ በደልና አይቀሬ አደጋ በመነሳት የአማራው ህዝብ ትግልና የወደፊት ሁኔታ ምን መሆን እንዳለበት ከድርጅቱ የአማራ የትግል ፕሮግራም አንጻር የተወሰኑትን ለመጠቆም እወዳለሁ። የአማራን ህዝብ ጥቃት ያበረታው የአጥፊዎቹ ጥንካሬ ሳይሆን የራሱ የአማራው ድክመት ነው። ድክመቱም ከራስ በላይ ንፋስ እንዲሉ ኢትዮጵያንና ኢትዮጵያዊነትን ከራሱ አብልጦ መውደዱ ነው። በዚህች አጭር የትግል ልምዴ እንደተገነዘብኩት አንድ ነገር ቢኖር አማራው የራሱን ልጆች ማለትም ፖለቲከኞች ከማድነቅና ከማበረታታት ይልቅ በሌላ መስመር ያሉትን ሌሎች ፖለቲከኞችን ማድነቅ ይቀናዋል። ይህ ከአማራ ይልቅ ኢትዮጵያዊነትን ይበልጥብኛል የሚለው የአማራ ቁጥር ቀላል አለመሆኑን ነው። አይደለም የአማራን ህዝብ ኢትዮጵያን እንኳን ወያኔ ካቀደላት ውድመት ለማዳን ዝቅ ሲል በጎጥ ከፍ ሲል በኢትዮጵያዊነት በእንተኝነት ብቻ የሚያምነውን የአማራ ህዝብ አማራ ማድረግ ፍቱን ወቅታዊ መድኃኒት ነው። በሌላ በኩል አማራነቱን በቅጡ ያላወቀና ያልተቀበለ ራሱን በወንዝና ተራራ ቀንብሮ ያስቀመጠ ጎጠኛ አማራ ለጎጡ ለአማራም ብሎም መንገዳገድ ላይ ላለች ኢትዮጵያ አይሆንም፣ አይበጅም፣ አሳሰቡም አይሳካም። ኢትዮጵያ ከአርባ ፐርሰንት በላይ አማራ ነው። ይህ ቁጥር ቀላል ያልሆነ የኢትዮጵያ ማህበረሰብ
ራሱ ሳይደራጅና ማነሱ ሳይገባው ታሪውን ተሳፈን አንድ ማድረግ አይቻልም። ያማራ ህዝብ ባለመደራጀቱና ወጥ በሆነ መልኩ ባለመተባበሩ 5% በማይሞላ ወደራጅና በተጠናከሩ ወያኔ ትግሎች ቆላስ በመውለድ ታሪካዊ ወለድ ተገናኘ። ራሱ ያላወቀውና ያልተደራጀው አማራ ኢትዮጵያ የምትባል ሀገር አድናለ በሚል የሚያደርጋቸው ትግሎች ሁሉ ብቁ ሲሆኑ የቆሙን አዋጅ ብላ የብቷን ካለች ነገር ሆኖበታል። የአማራ እነዚህና መሰል ችግሮች በጥቀት በመገንዘብ አማራ ለአማራ ብቻ የሚሆንበትን ሁኔታ ለመፍጠር ጽንፈኛ የሆነ አቋም በማራመድ የሚገኝ ድርጅት ነው። የአማራ ጽንፈኛ የትግል መስመር ፍጹም ጤነኛ፣ ለሌሎች ስጋት የማይሆን አካሄድ ነው። ጽንፈኝነቱ ያስፈለገው ለዘመናት በኢትዮጵያዊነት ካባት ተደርጎ ነው ወይም በሌላ አነጋገር ሀገር ፍቅር በሚሉት አደንዛዥ መርፌ ተወቅቶ ደንዞና ፈርዞ የሚገኘውን አማራ አንጥቶ ለራሱ እንዲያይ ለማድረግ ብቸኛው መንገድ በመሆኑ ነው። በዚህ እሳቤ መሰረት የአማራ ለአማራ ህዝብ ጥቅምና ህልውና ሲባል እስከ ጥቅ በማሰብ ማንኛውንም አማራጭ መመልከት እንደሚገባው ያሳስባል። ላለፉት 25 ዓመት የጨለማ ጉዞ ተብሎ ሊሰየም የሚችለው የአማራ ትግል አዲስ ጦርነት መፈንጠቅ የሚቻለው በላዩ ላይ የተከመረበትን አዋራ አራክፎ አማራነትን ትንትል አድርጎ ማየትና መቀበል የሚቻለው እንዲህ አማራዊ ጽንፈኝነት በመላበስ ነው ብለን እናምናለን። አማራዊ ጽንፈኝነት ማለት እውነትን አድርጎ እንደመያዝ ማለት ነው። አማራዊ ጽንፈኝነት የተመሰገነ የእግዚአብሔር ቃል አዋቂና አድራጊ ክርስቲያን ወይም ከቁርአን አዋቂና አድራጊ ሙስሊም ጋር ማመሳሰል ይቻላል። እነዚህ ወገኖች እውነት ማድረገው የሚወዱ ለማንም ማህበረሰብ ጠንቅ ያልሆኑ መሆናቸው የታየ በመሆኑ ነው። የቤተ አማራ እሳቤ ኃይል ማለት እኛ አሁን በእጃችን ያለው ሰውና ቁሳቁስ መጠን ብቻ ሳይሆን ጠላታችን አላቸው ብሎ የሚያስበውን በጠላቶቻችን እይታ መላው አማራ ማለት ነው። የዚህ ጽንፈኛ አስተሳሰብ ወይም አካል መሆኑን ማመን ነው። ይህም እውነት እንዲሆን ጠንክረን እንሰራለን። የአማራ ስቃይ የገባቸውና ህልናውን ለማስከበር ከሚንቀሳቀሱ የአማራ ግጭቶች ጋር በትምህርትም በመዋሃድም በመስራት ይህን ተግባራዊ እናደርጋለን። ቤተ አማራ የተከተለው ሌላም ለየት ያለ አካሄድ አለ። እሱም የነፃ መንግስት ምስረታ ሀሳቤን በአማራጭነት መያዝ ነው። ሌሎች ዋና ዋና ብሔረሰቦች ራሳቸውን አደራጅተው ፕላን ኤ እና ቢ ነድፈው በሚንቀሳቀሱባት ሀገር አማራ በኢትዮጵያዊነት እሳቤ ብቻ ደንዞ መቀጠል ያለን 25 ዓመት መከራ 100 ዓመት እንዲዘልቅ በራስ ላይ እንደመወሰን ነው። ስለዚህ ነገ የሚፈለነው ዛሬ ነውና አማራው ነገን ከሌሎች ጋር ኢትዮጵያውያን ጋር አብሮ ከመኖር ባለፈ ብቻ የለውን ብገደልስ ምን ምርኩዝ አለኝ፣ ምን አማራጭ አለኝ ብሎ በአረንቋ አሳቢነት መደርገል ይኖርበታል። ስለሆነም ጀግነቱን ተቀምጦ በጨለማ ግራሰር የወደቀው አማራ አንተ ከው ሀያል ህዝብ ነህ፣ በመሰረታ ኢትዮጵያ እኩልነት ተገፈህ የላይተመልካች ብቻ እንድትሆን ከተገደልክ የከበረ ባህላዊ ሴቶችን ታሪካዊ ስፍራዎችን አያት ቀናያቶችን የተዋደቁላትን ባንዲራ ይዘህ ነፃ መንግስት መመስረት ትችላለህ ተብሎ እንደ አማራጭ እንደ ፕላን ቢ ሊነገረው ይገባል። አማራ ያለው እምቅ ኃይል እንዲያውቅ ማድረግ ባይጠቀምበት እንኳ የስለልቦ ሀብቱንና ተስፋው ይዞ እንዲዘልቅ ያደርገዋል። የዛሬዋ ኢትዮጵያ ተስፋ አስቆራጭ ብትሆንም ከተጋድሎ መንግስት የምትመሰረተዋ ኢትዮጵያ ሁሉንም በእኩልነት የምታሳትፍ ከሆነች የአማራ ህዝብ እንደ ጥንቷ ማለትም ከወያኔ በፊት እንደነበረችዋ ኢትዮጵያ ያደርግ እንደነበረው ወይም ከዛ በተቻለ መልኩ ለራሱና ለሌሎች ኢትዮጵያውያን መከታ ጋሻ ሆኖ የሚቀጥልበት ሁኔታ ከተመቻቸ ቤተ አማራ ቅድሚያ የምትሰጠው ጉዳይ ነው። ይህ ባይሆን ግን ያልተዘጋጁ ተሰጁ የሚለው አነጋገር በህዝባችን ላይ ተፈጻሚ እንዳይሆን ጠንክረን እንሰራለን። ከአሁን በኋላ አማራ ያለ አማራጭ አንዲት ቀንም እንኳ እንዲራቅድ መፍቀድ የለብንም። ቤተ አማራ በዋናነት በሀገር ውስጥ እየተደረገ ያለውን ተጋድሎ በብዙ አቅጣጫ መደገፍና ህዝቡን ራሱን የድሉና የፖለቲካ ስልጣን ባለቤት ማድረግ ነው። ይህን ዓላማ በቶሎ ለማሳካት ከዲያስፖራ ጋር አብረን እንሰራለን። ከሌሎች አማራ ልጆች ጋር ከትምረት እስከ ውለት እንዘርቃለን። የዓለም አቀፍ ዲፕሎማሲን በማጧጧፍ በጥራቶቻችን ተንቆ ጥላሽ የተቀባውን አማራነት ወደ መልካም ገጽታ እንቀይራለን እናስቀይራለን። ከሀያላን ሀገሮችን በመቅረብ የአማራን ጉዳይ በማስረዳት የአማራ ወዳጅ ሀገሮችን እንፈጣለን። ይህ ተመልሶ በሀገር ቤት እየተዘገላለው ተዳለ እንደ ኢንፑት ወይም ጥሬ ዕቃ ሆኖ የሚቀርብበት መንገድ እንፈጥራለን። የተከበራቸው ወገኖች፣ ይህ ትውልድና እኛ እዚህ ያለነው በጽሙ ታግለን ሌት ተቀን ተረባርበን ህዝባችን ካልገባን ካላዳነው ለዘላለም የተናቀና የተዋረደ ብሎም ፈጽሞ እንደሚጠፋ ማወቅ አለብን። ስለዚህ እንበርታ።
ከዚህ ተሰባ በኋላ ህይወታችን እንደድሮ መቀጠል ወይ ቢዝነስ አጅጅዋ እንደሚባለው መሆን የለበትም። ጊዜ የለም እንፍተ ትላማህ ያማራ ተጋብያችን እንፋ ካሳው ተፈራ የቢታማ ሊቀመንበር ከልብና አመሰግናለሁ። በነገራችን ላይ እዚህ ላይ የሚያቀርባቸው የራሳቸው የዲጂታል ፕሮግራሞች መሆናቸው ከግምት ማስገባት አለብን። ሁሉም አካላት ማለት ነው የኛና መድረክ ፈጥሮ ሁላቸውንም አንድ ላይ ማገናኘት መሆኑን እንድትይዙልን። ከዚህ በመቀጠል የምናልፈው ወደ ዶክተር አክሎግ ነው። አቴ ዶክተር አክሎግ እየታዩ ነው ተዘጋጅቷል። ዶክተር አክሎግ ካስተር ካሳምስ ደቂቃ ሰጥተናል። አዎ ይታያል ዶክተር። እንግዲህ መከተል ይችላሉ። የአማራህስ መደራጀት አስፈላጊነት ላይ ነው የሚናገሩት ማለት ነው። መድረኩን ለቃለሁ። አመሰግናለሁ። በዚህ በተን ይሰማል። በዚህ በተቀደሰ ቃል ስንፈርት ባይቶ ነው ግናችሁ በተለይ ለአማራው ለታላቁ የአማራ ብሔረሰብ ስለምቱ ላይ ሁሉ ደስታዬን በሌላ ትግስትን እገልጻለሁ። ሚቻ ከሆነ በህልሜና አልወት ብንጀምር እናቀርብና ራሴ እናሳቀብን ይህንን አጠሮት ስናደርግ ደስ ይለኛል። አመሰግናለሁ። ከብሪካ ለላስ ከብሪካ ሰርቪስ ሰርቪስ ያ ከብሪ ዛሬ ወገኖች ለማቀም ተሰጥቶ መጀመሪያ ወጣቱ ሁሉ ተሰጥቶ ለአማራው ብሔርና ለታላቋ ኢትዮጵያ ውይይት የሚያደርግ መሆኑ ለሁላችን የሚያኮራ ስለሆነ የሚኮራባቸው መሆኑን ተደሰት መሆኑን እገልጽላቸዋለሁ። መጀመሪያ በችግሩ ላይ በምታወቅ ላይ እጀምራለሁ። የአማራው ህዝብ እዚህ በጣም አስከፊ የሆነ አስከፊ የሆነ በየቦታው በደቡብም በሰሜንም በማዕከል ሀገርም እዚህ በጣም ከፍተኛ የሆነ አደጋ ውርደት ተሞቃ እንደደረሰበት እናያለን። ይህ ብዙ ደረጃ ያለው ስለሆነ የመጀመሪያው የአማራው ተግባር እኔ እንደምመስለኝ እና እንዳደረኩት ከዛ ከሆነ የምንወቀው ራሳችን ሁላቸውን የምንወቀው መጀመሪያ አማራው ራሱ ማዳን አለበት መከላከል አለበት ግ ነው። በሁለተኛ ደረጃ የአማራው ህዝብ በታሪኩ የታወቀው ለኢትዮጵያ ስታደል መኖሩ ነው። አያት እዚ አያቶቻችን የሚችን ሀገር ለብዙ አመታት ያቆላት መሆኑ እንደዚህ ሲያደርጉ ከሌሎች ኢትዮጵያ ብሔረሰቦች እየተቀቡ ነው በአሁኑ ጊዜ ከሌሎች ብርቃን ጋር ሆነው። ስለዚህ ሁለተኛው በጣም አስቸኳይ የሆነ መረባረብ ያለብን ኢትዮጵያን ከአደጋ መፈራረብ ማለት ነው። የመጀመሪያው አላማ ማለትም አማራው ራሱ ህግ ማዳን የኢትዮጵያ ዘላቂነት ወሳኝ ነው። የአማራው ህዝብ ስርዓቱ ከህግ ካላዳ ለኢትዮጵያም ፋይዳ የሆነው ስራ ይሰራ አይችልም። እና እኔ ወጣቱ ትውልድ የሚያደርገውን ትግል እከታተላለሁ። ከወጣቱ ትውልድ እማራለሁ። አደራ የሚለው አማራውንና ኢትዮጵያን እንዳስተለያዩ የተለያዩ አይነት ሁለቱ ሚግራይዶ አይዶ አንድ አካል ይሄ ነው እንደው እጅግ በጣም ለኮሃ አስፈሪ የሆነው አማራው በታሪኩ በሙያ በህይወቱ የሚከላከለው የሚታደገው አገር መሆኑን ያውቃል። ለዚህ ነው የኢትዮጵያ የአሁኑ የመከላከያ ኃይል ሲመያውን ሳይሆን ክብረት ብሔራዊ ሳይሆን
ያን ቦታ ትናይነት እንደተረታ ይሆናል። ስለዚህ እናንተ ያለብን አገራችንን ለማዳን የሚያስተጣጣ የሮችን ተማሮች ተመልሰው በቃው እንደሆኑ ወለደታችን ሆኖ እናናለ እናችን ጉባ ተቃራኒ ታየው ያማራው አንደደራጀ በኢትዮጵያ ተሳትፎ ላገኝ ይችላል ስለዚህ የሌሎች ምጣቱበት ተፈልጋለሁ። ሌላው ለማቀበል የተፈልገው እስካሁን ድረስ አማራው ብለን ተጠቃ የሌሎች ጥያቄ ሁላችንም መጠየቅ ይኖርብናል። እንዳሁኑ በጎንደር በደብረታቦ ወልቃይት ጠገዴ በባህርዳር በደብረ ማርቆስ በሎችም ከተሞች እንዳሁኑ የኢትዮጵያ አማራ የኢትዮጵያ አማራ አማራው ተጠቃቶ አያውቅም። ባለፉት አምስት ዓመታት ተለጣጥለን ተለያይተን ታፍነን አንደበታችን ደግሞ ቆይተናል። አሁን ግን እኔ በጣም ያኮራኝ እና ያኮራኝ ወጣቱ ትውልድ ከአሁን በኋላ በቃ ጥሩ መነሳቱ ይሄ ሁላችንም ያኮራኝ ይገባል። የሞችን ኢትዮጵያ የጎንደር የጎጃም የወሎን አማራ እየተሳተፉ ወንደሮቻችን ናቸው እያንገሰነሱ ስለዚህ ልንኮራበት ይገባል። ያለንትናያለ የስታውን ስለምንቃልገጣነው እኛ በኢትዮጵያዊነታችን አምነ የጥቅ ቦታ ለመኖር እንችላለን የጥቅ ቦታ ተብረ ሀብት ለመያዝ እንችላለን በሚል እምነት ነበር። ይህንን አሁን ቢሆን የሚክደል ሰው የሚክደል ኃይል የለም። ይህ በምንም አይነት እንድንቀማ መፍቀድ የለብንም። ያለ የኢትዮጵያዊ መብታችን ነው። ቅድመ አያቶቻችን የሰጡን ትልቅ ስለሆነ ልንተወው አንችልም። ግን ምንድን ነው የተጠቃው ባለመማማችንና አማራው በአንድ ለቀለበሰብማላችን ነው። ይህንን ደግሞ መቀበል ይኖርብናል። የተደራጀ ማንም አገር ድሯ በማንም ቦታ ድሯ ያተደራጀ ያተማመነ ያተሳሰረ ያሳሰረ ህዝብ ይፈልጋል። ይህን በሌሎች ቦታዎች አይተነዋል። ሳምሪ አይተነዋል። ሱቆች ያደረጉትን በሌሎች ቦታዎች አይተነዋል። በአገር ውስጥ የሆነውን አይተነዋል። በቡሩንዲ በሩዋንዳ የሆነውን አይተነዋል። በእኛ ላይ እንዲደበር መፍቀድ የለብንም። እኛ መፍቀድ የለበትም አንድን አማራ የትም ቦታ ድሮ መገደል የለበትም ብለን መጮህ ይኖርብናል። እንግዲህ አማራው በኢትዮጵያዊነቱ የማይጠረጠር ከሆነ የማይቀደር ከሆነ ታምነታነት ካለው ግን ያንን ለማጠናከር በአማራነት መደራጀት ይኖርበታል። ግዴታው ነው። ምክንያቱም በቅርብ ጊዜ በተጻፈ መጽሐፍ ላይ ውጠተሳ በተጻፈው መጽሐፍ ላይ እንዳየው ወደደረን ያጠረው መረጃ ታይ የሮችን ያጠረው መረጃ በሚያደርግ ጊዜ እንዴ ደግደረስ የሚያቀ ባይሞሪ እስተራራታ ለዚህ የደረሰበት ትግራው አፋይ ሆኖ በጣም ደግ ደረጃ ደረጃ ሰውሃ አማሮ ወንድን ያጠራከው ብሎ ወልታሉ ያጠራ ነገር ግን ሰውሃት ብቻ ነው ተፋደረው ሌሎችን የነን ተማማሪ የሆኑ ሀይሎች አጥቶታል። በደቡብ የተካሄደውን በዚያ ነው። ሆኖም እኛ ከተባበር እኛ አንድ ከሆን አንድ ድምታለ ሀያችን ሳጠናቀን በምንም አይነት አንጠጣም። ይህ ሙሉ በሙሉ አመታለ ሌላው በማጠቃለል በዚህ ጥቂት ጊዜ አደራ ማለት የሚፈልገው ታዲያ ይኸው ከሆነ ማለትም አማራውን ከእልቂት ለማዳን የመጀመሪያ ስራችን ከሆነ በሁለተኛ ደረጃ አገራችን እንዳትተራሩት ስራችን ከሆነ
ስለዚህ ታዲያ እንደ ምን ተባበረ የሚለው ጥያቄ ስለዚህ ምርጥ ነው ወጣቱ ወልዱ ነው ምክንያቱም እና ከኔ እድሜ ጉዳይ ያለ ግን ተቆጥ ምን ማለት ነው ወጣቱ ነው ይሄ ደግሞ አንተ ነው ይሄ ደግሞ አውስትራሊያ ሆነ ይሄ ባደለ ታለ አይደለም ቁማን ቁጥቁ እንዴ ሞተው ወጣቱ እንዴ ተገረው ወጣቱ እንዴ ስለዚህ ታውጣቱ ወማት ምን ይላችሁ እንዴ ደግሞ ለጥታል ወጣቱን ምን ምን ታሪ ወርደናል ምን ነው ግን የምንይዘው በጣውተው ጉዳይ ለምሳሌ አደጋው ስለገባ እንዴ እንደሚጠራከር በሐሳብ ደረጃ ቆርጦ ትግለት ተራከር ደግሞ ያንን ሁሉ ወደ ኮርሚናው እንዴ ምን ወደዳው ነው ሳውን ግዴ ወጣ ተገደል ይቻለው እክት በመደብ ግዴ በጎጃም ይቻለው እንደ ሰላይ በትዴ ኦንነት ታውዶ በታደገ ይዘናይ ነው ኦንነት ታውዶ ወጣ ክራቡ ተበታራ ከድጋ ተሰጥቷል የኛ ሀላፊነት የሞራ ሀላፊነት ለአማራ ለታችን ብቻ ሳይሆን ለኢትዮጵያም ያንደፍን ሀላፊነት የለንቱን መደገፍ ነው ስለዚህ ድጋፍ እናንተ ለኛ መጠየቅ አለባችሁ የኛም ደግሞ እናንተ እንዳትበሉ እናንተ እንዳትራሱ እንዳትቆሙ ደግሞ ምክንያት ነው ያንተ ብቻ ምንም ማለት ነው ለገንዘብ ካረዳ በእውቀት ካረዳ በዲፕሎማሲ ካረዳ የኛ ትንሽ ዋጋ የለው የኔ ትልቅ ማለት ነው ስለዚህ ይሄ ይሄ ባ ቆቃለብ የሚል መልእክት ነው ለእናንተ የማላቀረው ታዲያ እንዴት በምን ደረጃ በምን ተፈቶች ላይ ቢገታችን ቦታ የሚለውን ጥያቄ ለማረፍ ተደጋለሁ እኔ ጊዜ ሰው ነው ቦታ ያሰጠበት ወጣቱ ነው ብሎ ብያለሁ ይሄ ግን አይፈቅድም እኔ ያደረገውን ሁሉ ቆጥ ነው እኔ ያደረገውን ሳገረው ወጣቱ ነው ብሎ ሊታገረው የፖለቲካ ፓርቲዎች ማወቅ ያለባቸው ውጭ ያለ ፖለቲካ ፓርቲዎች በዚህ ደግሞ ባቀረቡት ሀገራዊ ጉዳይ እኛ መስተዳደር ያለበት ህዝቡ ነው ትግል ሳይሆን ኢትዮጵያ ውስጥ ነው የሚሞተው ወጣቱ ነው የሚሞተው ጉሮሮ ወጣት የማወጣት የሞቶ ወጣት ነው ወጣቱ ሁሉ የሚሞተው ወጣቱ ትውልድ መስደድ አለብን የሚል አስተሳሰብ ነው ያለ እና ለወገኖቼ የማቀርባቸው አንዳንድ ሀሳቦች አሉ መጀመሪያ ስታዩ በመሀሉ መሆን ያለበት አማራው ማለት ነው ምክንያቱም እልቂት የተካሄደበት በጎሳ ደረጃ በብሔር ደረጃ አማራው ስለሆነ ማዕከል ማድረግ ያለበት አማራው ነው ካደረግነው በኋላ በጉያው እንደማናቸው የሚደጋገፉ የሚለውን ለማቀረብ ሞክራለሁ ለምሳሌ የጎንደር ህብረት የተባለው ድርጅት አንድ ነው በጎንደር አካባቢ የሚታገር ሀይል ማለት ነው እሱ መደገፍ ይሞክራል በጎንደር በኩል የተቋቋመው ጉባ የጎጃም አላፊ የሚባለው ወገናችን ነው ተቋቁማን ብጠናቸው ማድረግ አለበት በሸዋ በኩል የሚደራጅ ወይም የተደራጀ ድርጅት አለ የአማራ ድርጅት ነው እሱም ግን ምን ጥማተ ሊኖርብናል እንዲህ ካፋ ማድረግ ሊኖርብናል በወሎ በኩል ያለ ድርጅት እንደሚፈጠር አውቃለሁ አምናለሁ እሱም እንደፈጠር ሊኖርብናል በሸዋ ውስጥ የሚኖረው ህዝብ ከጎንደር ይወጣል ጎንደር ቆሎ ይወጣል ወሎ ይወጣል ወጃጆ ይወጣል ተጠቃላ አማራው ማዕከል ሆኖ ሁሉም መሰብሰብ አለበት ሁሉም መደዳደር አለበት እሱም ታደረግ የሚንበብረን አላት የለም በምን አይነት ነው ብለ እና አደረን ብለው በሌላው በደቡብ በንዝራ በንሳ
የሚገኘውን አማራ እንደምንታሉ አደረን ታባን የምዘራ የሚሆነው አማራ የሚገኘው በደቡብ በኦሮሚያ በደቡብ ክልል በገንዳም በጋምቤላ በሌላም ቦታ የሚገኘው አማራ አታላችን ወገናችን ነው። እነሱን መርታት የለብንም። እነሱም የማዕከሉ እንትርታለን እንዲደረግላቸው ያስፈልግናል። ስለዚህ ትኩረትንና ህዝባቸው ነገሮች ምንድን ናቸው የሚለው ናቸው ሲሆን እነዚህ ህዝቦች በአንድ ማዕከል ላይ ይመጣሉ። የእናንተ ተግዳሮት እኔ እንድትመታተሩበት በአገራ በአካላት ባንዴ ለአገራ የሚጠይቀው ምንድነው? እነዚህ እንግዲህ አንድ ማዕከል ብትጠላቸው ይኖረው ለምንድነው ይሄን ይኖረው? ለምሳሌ በቅርቡ ባለፈው ሳምንት በተካሄደው የፖለቲካ ውይይት የአማራውን ጀነራል ታንታቆም የአማራውን ቤተረከ የሚወክል የፖለቲካ ስብስብ አልነበረም። አማራውን የሚወክል ማለት ነው። አማራው በአንድ ግለሰብ ወይም ደግሞ በፖለቲካ በሌሎች ፖለቲካ ፓርቲዎች ሊወከል አይገባውም። መወከል ያለበት በአማራው ነው። ምን ይታለናል? ሰው የቶሃይ አለ የዘባነ ኡስታዝ አለ የዲፕሎማት ፍሎት አለ ሁሉ ነገር በእጃችን ነው። ስለዚህነትና ምንድነው አለም ድራማው ላይ ለምን ነው ማለት ነው? እኔ ወጃ ወድኔ ነው ወጃ ነው እንደምትነሳው እኔ ወጥሮኝ ወድኔ ነው እኔ ኦሮሚያ ነው አማ ወድኔ ነው አሁን ወድኔ ነው አገራችን እኛ ተማምን እንተባበር አንድ ማዕከል አንድ ቤት እንፍጠር። ይሄ ነው ዋናው ስራችን። በሌላ ደረጃ ደግሞ ዝም ብሎ መሰብሰብን በቂ አይደለም። የገንዘብ አቅም ያስፈልገናል። ገንዘብ ድሃ የሆነ ድርጅት በምኑ ተሳደገ ማካሄድ አይችልም። ስለዚህ ገንዘቡ አለ። ሁላችንም ታድለን በወጣነት እንማራለን። ካርታለን ቤታለን ልጆች አሉብን ምናውቃቸው ግዘሰቦች አሉ። ገንዘብ በጣም አስፈላጊ ስለሆነ ርብር ማድረግ ይወብናል። እያንዳንዳችን በቀን አንድ ዶላር ብናወጣ ያለው ጎንደሬ ተሰብስቦ ብዙ ሚሊዮን ዶላር በአመት ለማውጣት ይቻላል። እሱም ቻለንጅ ለእናንተ አቀርባለሁ። ሌላው መገናኛ ብዙሃን ያስፈልገናል። አንድ ህዝብ በተለይ ታላቅ የሆነ እንደ አማራ ያሉ ታላቅ የሆነ ህዝብ ከኦሮሞ ህዝብ ጋር ተመጣጣኝ የሆነ የመገናኛ ብዙሃን ያስፈልገዋል። እኛ ለምንድን ነው ለማለት ማለት ነው ጅማሮ እንዳለ አውቃለሁ። የአማራ ነገር ውስጥ እንዳለ አውቃለሁ። እሱ ወይም ሰብት እናድርገው እናፋፋው እናጠናቀው ወይም ደግሞ አስተዳሪ ከሆነ ሌላ እናፋፉ ግን ተጨማሪ እናፋፉ። ነገር ግን ምርጫ የለንም። የራሳችን ግን ያስፈልግናል። የራሳችን የራሳችን ሌላው በውጭ ሀገር ግንኙነት በኩል ከተራበት አንድ ቤት ተሰራ እድል ማዕከብትን አንድ ቤት ማለት ነው። ያን ቤት ተሰራ የዲፕሎማት ስራ ለመጣል ይችላል። እኛ የምንከበረው እኛ እ ብዙ ጊዜ በዲፕሎማት ስራ ላይ ሰርቻለሁ፣ ወክቻለሁ፣ የተቻለኝን አድርጋለሁ፣ ወደ ድምፅ ማርጋለሁ። ነገር ግን ወገኖች ልንገራችሁ፣ እኛ ጠንካራ ኮን ብቻ ነው የአለምን የሚያዳምጣል። ኢትዮጵያ ጠንካራውና የቦስትቺ የራስጂ ያምስጂ አመት እድሜ አላቸው የሚነገረው በማን ነው? በራሳችን ችሎታ
beratakin ukat, beratakin depanet, beratakin alat bergerak sepat. Selagi janda terfakir awal buat aktor digital ya. Hele, sedikit aku janda buat aku sebenarnya buat. Ikti beran, jadi ada sesuatu sekali janda buat sebenarnya dengan untuk komisinya nanti. Menetapi, wujudnya berdasarnya dari adat dan istilah ikti beran ini. Kalau kamu buat, saya berarti orang tidak cukup. Dokter Abdul Birara bersaksi yang amarah menterajat asalnya berminat serpi tentang yang tergolongnya beri itu semua kasih sayang. Yang kita berikan orang yang tentu kena sokong kita dalam perkara yang kita dapat maju. Musik harus terikat. Ya rasii kita mati. Ya kami baca buat kita melakukan melihat kebaikan bola tangan. Ya. Gemurus. Afer resu salu. Ye nyampe kita. Afer resu salu. Ye nyampe tarak. Agar kari mencoba anda yang seragam berdebu asyur serbuk betul serap bersih pada setiap hasba amaran agar ini dar alaf zamanat amat akash sihun inti thayan nadir inti thayat dan inti tis zaman ber millah jenis sendi lennazya aganan ya Zari, bazi kita sabar-sabarlah. Kita sabar-sabar nong belas nama setno. Bazi kita sabar-sabar. Is, yang minta ikut. Kita dari universitas itu cahdu. Isibik mahabara cahdu. Mohora cahdu. Tawak sabu cahdu. Belas hizba amara anjono belas insabu. Kali kita bukan. Thank you.
ሰላም ቆጥሯል። እሺ ለኔ ነው ታኔ ነው የሚለው እንግዶቻችን ወደ ውጭ ወጣችሁ ፕሮግራማችን መድጋሚ ይጀምራል። አሁን እዚህ በኋላ የሚቀርበው የወልቃይት በተመለከተ የትግሉ ሞተር ነው። ወልቃይት ታገለ ጠለም ዝቡራ አማራ ነው። አዎ ያላንተ ጋር ነው መነሻና አቀጣጣይ የወልቃይት ጉዳይ አሁን ከዚህ በኋላ ነው የሚቀርበው። ከዛ በፊት ግን አንዳንድ ጉዳዮችን ያነሳን ቆይ ከውጭ ሸቶች አሉላችሁ የምትፈልጓቸው የጀግናው ኮሎኔል ደመቀ የታሰቡት አማራ በመሆን እንጂ አሸባሪ ስለሆነ አይደለም። ይህ ፍርድ የተናገረው የእሱ ፎቶና ሰጥቷላችሁ ለሁል ጊዜ ተጠቀሙበት ነው። የጀግናዋ ታጋይ ንግስት ይርጋ ፎቶም አለላችሁ በፈለጋችሁ መምረጥ ትችላላችሁ። ሌላው የባህር ዳሩ ወጣት ያለው አበበ ገረመው ወልቃይት ወይ ረሳሽ የተሳኝ የሚል ባነር እንደያዘ ነው በጥይት የተመታው። በርካታ ወንድሞቻችን በርካታ እህቶቻችን በጥይት እና በተለያየ ምክንያት ተሰውተዋል። እኛ ያልተሰዋነው ደግሞ የነሱን አጀንዳ ይዘን የአማራን ህዝብ ነፃ እናወጣለን። የአማራ ህዝብ ነፃ ሲወጣ ኢትዮጵያ ነፃ ትወጣለች። ስለዚህ ለአማራ ትንሳኤ ሁላችንም ልንተባበርና ልንተጋገፍ ይገባል። ወደ ወልቃይት ጉዳይ ነው የማልፈው። እስቴ ተስፋዬ እዚህ ጉዳይ ያለ ፍለንታችን እስቴ ወደ ወደ ጋብዛለሁ። በጣም አመሰግናለሁ። ለዚህ ፕሮግራም ጊዜያቸው ገንዘባቸው ወይስ አድርገው የህዝባችን ትግል ትግላችን ነው፣ ህመማቸው ህመማችን ነው፣ እንዴት አድርገን አንድ ልንሆን ብለው አዘጋጅተው ለጠሩን ሁሉ የአማራው ወጣቶች የትግል ኃይል በጣም አመሰግናለሁ። ክብርና ሞገስ የጀግንነታቸውን ይዘን አማራንን ብለን ለመሰብሰብ ላበቁን ለሁሉም ሰማዕታታችን ከሁሉ ሰማዕታችን በጎጃም በጎንደር ምንም ከወልቃይት ቢሆን መነሻው የአማራ ደም ፈሶ እንዳይቀር ትጥቃችንን ሳይኖራችንን እውቀታችንን አንድ አድርገን ጠላቶቻችንን ለማንበርከት ወልቄ ስንቅ ላበረከቱልን ሁሉ ክብር ይገባቸዋል። በመቀጠል እንደምታውቁት ሲፒኤ ከማንም ጠንቆ አይደለም። 25 ዓመት የበዛ በእርግጥ አባል ነበር። ምንም ግጭነት ቢሆን እንደናንተ አይደለም ይሰማል። ውስጤ በጣም ያቆሱ ብዙ ነገሮች አሉ። ለምን የግጭነት እድሜ ባልሆነ ቦታ ተሰልፈ በጥፋት ስቆም ይቅርታ ማለት ለእናንተ ነው፣ ለእኔ ግን ሁሌ ህመም ነው።
ወልዴ ነው እኔ እዚህ ደርሼ ተመልሼ ከእናንተ ጋር ለመሰለፍ በቻለሁ። እንደኔ ጓደኞቼ ግን በየዋህ ልባቸው ለዚህ ተግባር ህፃን ከሚገድል ድርጅት ቆመው ህይወታቸው ለገበሩ ደግሞ ያሳዝኑኛል። በጣም ያሳዝኑኛል። ተከንቱ እና በወልቃይት የተፈጸመውን በደል ሁላችሁ ታውቃላችሁ። ተዘምሯል ተዘምሯል። አሁን ግን ለመቆዘም አይደለም የምንነጋገረው፣ ለአንድነት ነው፣ ለበቀል ነው። አሁን ትግሉ በጣም ተቀጣጥሏል። ለዚህ ትግል ምን ያስፈልጋል? እኛ ስንድ ነው ሚናችን? ዝም ብለን እዚሁ ሁነን እንመራለን እንመራለን አይደለም። መሪው አገር ቤት ነው፣ ትግሉ አገር ቤት ነው። እሳት እየረገጠ ያለው ወጣት ነው፣ እሳት እየረገጠ ያለው ገበሬ ነው። ግን ከኛ የሚፈልጉት አንድ ነገር አለ። ፋሻ የደም ማሰሪያ ያጥተዋል። ገበሬዎቻችን በሬ ሽጠው ነው ጥይት የሚገዙት፣ በሬ ሽጠው ነው እጆቻቸው የሚቀልቡት። ትግል ፈጠራል። ህይወቱ ላሳሳህል እንዴት አድርገን እንርዳው? ግን ፈተና ሆኖብናል። ብዙ የፖለቲካ ቁማሮች አሉ። እዚህ አለላቸው። ግን አማራ ሲጠነክር ትፔ አይወድም። ፕሮፌሰር አስራት ድርጅት ሲመሰረቱ በአንድ ሌሊት ነው ይሄ ወደ ብአዴን የተቀየረው። የአማራ ጡንቻ ነው ሁሉ ያስፈራዋል። ጀግና ሁነን ስንጀዘምን ግን ፎቶግራፋችን ይዞ አዳሜ ይቆጣለች፣ እግራችን ላይ ይወቃል። በኢትዮጵያ እውነታችን ተደራደራና በባንዴራችን ተደራድሯ ያቅም ያማራ እድሜ ነው ያላት የማርያም ቅናት ብላ ነው የምታመልካት። የኢትዮጵያ ባንዲራ ከእምነት ዋጋ ነው ማሪና። ግን ይህንን ያህል እያለ እኛ እዚህ ሁነን የአማራ ስነ ልቦና ከኢትዮጵያ የሚነጠልበት መንገድ ነው። እኛ ስንደራጅ ወለድ ለብቻ ምን ይደበደባል? በአማራነት ማለት የተደበደበ። ስለዚህ ወልቃይት ያለው ለምን ሸዋ ይነሳለትም? የመራቢቴው ማነው አርሶ አደር አይደለም የሚደበደበ? አንድ ከሆነ ግን አምስት ሚሊዮን የሆናቸው የትግራይ እንደዚህ የሆኑት አንድ ስሆኑ እኮ እኛስ ስንት ልንዛታች? ለራሳችን መከላከል ቀርቶ ለኢትዮጵያ ነፃነት ምንቆም ሀይል አለ ምኖራለን። አማራ ሲደራጅ ምን እንደሚፈጠር ያውቁታል። አማራ ለመጎረን ሳይሆን ንግግሩ ጉዳት ተፋፍሶ የወልቃይት ብቻ አይደለም ሁሉ አማራ አንድ ነው ነው። ወልቃይትን የእናንተው ዘር ይዞ ነው። እኔ ወልቃይት ነኝ። በእርግጥ አማራነት ሌላው አልተከለከለ፣ ይዘፍናል፣ ይናገራል። ልዩ የሚያደርገው እኛ ዳይሬክት ስለተከለከልን ብቻ ነው እንጂ ወንዱ የሁላችን የአማራ ልጆች ነው። አቱ ከተለካቱ ሁሉ ሳት ድንበራችን ከተዜ ነው። ጎንደር የተከፈለው መስዋዕትነት ድንበራችን ከተዜ ነው። የወልቃይ ወንድሞቻችን አይጨፈጨፉ ነው። ይህንን መስዋዕትነት ማቀብ ወደ ድል ማድረስ ደግሞ እያንዳንዳችን ኃላፊነት አለ። የማንም ማለት ነው ውርደቱ የኛ ነው፣ ሽንፈቱ የኛ ነው፣ መከራው የኛ ነው፣ አንድነቱ የኛ ነው፣ ማሸነፉ የኛ ነው። ሌላ ምንም ትርጉም የለው። ስለዚህ ሁላችን ስንደራጅ አንድ ስንሆን ልዩነት የለም ማለት አለ። ትግል ነው ያስተሳሰብ እያንዳንዳችን አለ። ግን ሁል ጊዜ ገብር ማሰብ አለ። ከምን ተነስቶ ነው እሱ የተኮሰው ጥይት እኮ ነው ሀገር ያነቀነቀው አይደለም? የወልቃይት ጸገዴ የማንነት ጠያቂ ኮሚቴ እኮ ወረቀት ይዞ ነው የተነሱ። ህዝቡ ነው ያስተማሩት። ከአማራ ሌ እኮ ነው ያሉ፣ ሌላ አልነበረም። ወንድሜ ገልጿል። በእኛ አካባቢ ሀብት ነው የተፈለገው፣ ሰው አልተፈለገም። ይገርማችኋል፣
በርሻ የውስጥ መካናይዝ አደረጓቸው ቦልካይ ሰሊጥ ምድነው ኤክስፖርት የሚያደርገው ቁጣንና ሰሊጥ ቡና የወርቁ ለቃሚ ኢዛና የሚባል በሙሉ በሙሉ ልበላቸው ከምድነው ከሰፈረው በላይ የራሱ የቲፒኤልኤፍ ተቋሞቹ እዚህ ያላቸው የሀብት ብዘራ ነው። ስለዚህ ህዝቡን አቅቀው ህዝቡን አባረው መሬቱ ስለተፈ በኛ ለወርቃይ ብቻ አይደለም በጣም ተምትብራሱ ሲሄዱ ራሴሽን ተራራ ብቻ ነበር እንጂ ትልቁ ዲማ በረሃ የሚባለው የወርቅ ቦታ እነዚህ የሩሃ ካድሰላ እነዚህ ለም ቦታ ናቸው። ያማወጣት መሬት አቶ በየአርባ ሀገሩ ይከራል። ይህን እንግዲህ ትግራይ ነው ያለው ዋላ ብቻ ነው የተመለሰው ቆላው ግን አልተመለሰ ሀብት ያሉ ግን አልተመለሰ። እሱ በዚህ ትንሽ እንቅስቃሴ ነው አንድ ሁነ ግን 40 ሚሊዮን አንቀሳቅሰን እንኳን ለራሳችን ለኢትዮጵያ እምነት እናወጣለን። እኛ እንደራ ስድር ሌላው የሚጠፋው ለምን ሆኖ ነው ግራ ይገባኛል። ጎንደር 7 ሚሊዮን ወይ 5 ሚሊዮን ነው ሆኖ ብቻው እንዲጨፈጨፍ ለሚፈረድበታል። ለምን አንዱን አማራ ሲባል ሳፖርት አይደረግም? ለሌላ እኮ አይደለም። ጠላት ለማሸነፍ በፖለቲካ ብዙ አልተሄደም። አማራነት ለኛ የዲሞክራሲ ጥያቄ አይደለም። ይህ ሁና ጥያቄ የመኖር አለመኖር ጥያቄ። ወሎና ሸዋሁን አልተነሱም፣ ግን እየተነሱ እናስተሳስራቸዋለን። ከጎንደር ወንድማቸው ከጎጃም ወንድማቸው ተሳስረው ትግሉን ያታጥቁታል። ለማንም አንጠብቃቸው። ከአሁን በፊት በእርግጥ እኛ ብቻችን ስንናገር ትግራይ ሆናችሁ ጎንደር ሆናችሁ አንድ አይደለም የሚሉ ሰዎች ነበሩ። የእኛ ስነ ልቦና ያውቁት ነበር። እስቲ ይታያል። አንድ የአዲስ አበባ ሰው ወይ ኦሮሞ በትግርኛ ተማር ቢባል ምንድን ነው ያ? እኛ ላይ ግን ብዙ ክፋት ላለፈው ነው መቅቀስ አለ። ያን ጊዜ ታግዘን ብንሆን ግን ነው ምንለው። አሁን ግን እድሜ ለወጣ ትላልቅ ምሁራን አላገዙም፣ አልወቅሳቸውም፣ አመጣራቸውም። አሁን የተፈጠረው ሳቅሳቅ ያስወጣ ትክክል ይገባዋል። አሁን ያለው ችግር እንዳልኳችሁ ነው። ገበሬው ቸግሮታል፣ ወጣቱ ቸግሮታል፣ ወታደሩ ሚሄድ ማገዝ ቸግሮታል። እና በያላችሁበት በየተደራጀችሁበት ይህንን የሚፈርሰው ያለው ወታደር አቅፎ ይዞ ለትግል እንዲያሰማራ እያንዳንዱ ኃላፊነት አለበት። ለርስ ያደለም ብሩ ይሰጠ ራሱ ተደራጅቶ መሄድ እኮ ይችላል። ምችግር አለ መሄድ ማለት ለመታገል አለ በሌላ ስራ ሲሄዳለን አይደል? ማየት ይችላል። ትግሉ አገር ቤት ነው። ከእንግዲህ በኋላ የት ማን ነው? አንጀታቸው ላይ ሆነ ነው የምታቸው። ይሄ የለበት በእርግጥ ትግሉ የሚያደርገው እዚህ ያለ ነው የምንመርጠው። እዚያው ሳቱ የሚረጠው ከጊዜውና ሁኔታ ናይቶ ስቱና ስትራቴጂ እሱ በመረጠው ግን መርዳት አለብን። ሚጥሚጣ ልጄን መዋጋ ካለ ሚጥሚጣ ይዛው ክላሽ ነው የምገዛ ካለ ክላሽ ይዛው ወረቀት ነው የምገዛው ካለ ወረቀት ዋ እያገባል። አገር ቤት ያለው ትግል እንረዳለን ስንል እዚሁ ሁነን በሪሞት ኮንትሮል እንመራዋለን ማለት አለ እና ትግል መሪዎቻችን እዚያው እዚያው ያሉት ናቸው። ትግሉ እዚያው ነው ያለው። እንደገና 25 አመት ሻማ መለኮስ ያለብን ለዚህ የሆነው ወልዴ ግን እኛ እናሳካለን። ሌላ ብዙ ብዙ የሚባል ነገር የለም። ተነሰናል፣ ተደራጅተናል። እንቅፋት ሊያጋጥም ይችላል። እንቅፋቱ ግን መታገል አለብን። የትግራይ ህዝብ እኮ ከማንም በጦ ወይ ከማንም ሀሞት ምኖት አይደለም። ግን አንድነት ልዩነታችን በራሳችን አድርገን ስተታችንን ተራርመን ዩልታ አይደለም በትግል ላይ ሰው በጥይት እየገባበት ዩልታ ነው። ዱድላ አይደለም በትግል ላይ አላማ ነው። ዝንደና ሆነ ያለው አላማችን አማራነት ነው። አማራነታችን የሚያደናቅፍ ከመጣ ዘመዴን አጎቴን የሚባል ነገር ነው።
ለመፈል መዘጋጀት አለበት። ይህንን ብቻ ነው ብለው ስለዚህ ወጃም ወደረ ሸዋን ታለስ አማራ ሆነ ላይ ደመቀ ለዚህ ቻማራነት እናታ ላይ ለዚህ ቻማራነት በኢየሱስ ቤት ነው ገብተራ ተፈልየኛ ወጣች አሁንም እየታደሙናችሁ አሁንም እየታሰሩናችሁ ከመትራፊናችሁ አባቶቻችን ተረሽኖ እንደገና ነው እየተረከሙ ግን አሁን ለነሱ ብቻ አይደለም ለሁላችን አማራነት ትግሬ ነው ስለዚህ ይህንን የምንታገለው ደግሞ እንዳልኩት ትግላችን የሚያኮራሽ ድርጅት ካለ እደር ተመንደቅ አንልም እንቃወማለን። አለማችን አቀዝሮ መሄድ ኃይል ካለ ግን አብረን እንታገላለን እንሞታለን። ትግላችን በሆነ ያልሆነን ምንድነው ሸፍ የሚፈጥር ካለ እንቃወማለን። መናገር ብቻ ሳይሆን መተኮስ እንችላለን። ወልቃይት ማለት የአማራ ትግል ሞተር ነው። ለዛ ነው እንግዲህ መርስቴን እዝብረሴ ጋር በዘና አሁንም ነገም ከነገ በኋላም ወልቃይት አንረሳ የአማራ ህዝብ ትግል ያሸንፋል። እስኪ በመንዝ በመቀጠል ከወልቃይት እንግዲህ ኮሎኔል ደመቀ ዘውዱ እናውቃቸዋለንና ምን ይሁን ነበረ ከመታሰራቸው በፊት ትግሉ ከመጀመሩ ወይም ደግሞ ተጋድሎ ከመጀመሩ በፊት አጭር ነገር እንይዝ። ታማራ ማህበረሰብ የተሳሰረ እንጂ ኮንግራይ ማህበረሰብ የተሳሰረ አይደለም።
ይህ የአማራ ትግል መነሻው ምናልባት ኮሎኔል ደመቀ በገቡ መልኩ የኢትዮጵያ ህዝቦች ሰነድ በሆነ ብሏል። እኛ ደግሞ የአማራ ህዝብ ሰነድ አይደለም የህገ መንግስት ስለሆነ መነሳው የአማራ ህዝብ በ1987 ህገ መንግስት ውክልና ስላልነበረው የእሱ ድምፅ አይደለም ነው በአራት ነጥብ መዘገው። ከዚህ በመቀጠል የምናልፈው ምናልባት ለማለት የፈለኩት ኮሎኔል ደመቀ የተናገረው በአማራነት ትግሉ እንዳለ ሆኖ ነገር ግን እሱ ወቅቱ በሚፈቅደው ሰነድ ተመስክዞ ነው ህጋዊ ጥያቄውን ያቀረበው ከማለት አንፃር ነው። ያ ሰነድ ግን እንደኛ ስናስበው እንደማራ የአማራ ሰነድ አለመሆኑን ነው ለመጠቆም የፈለጉት። ቀጣዩ የአማራ ህዝብ ወግና ምሳሌ አነጋገሮቹ ከአማራ ህዝብ ትግልና አንድነት አንፃር እንዴት ነው? ዶክተር አሉላ ዋሴ እዚህ ይገኛሉ በመካከላችን። እንግዲህ እሳቸውን ብዙዎቻችን ታውቋቸዋላችሁ እናስባለን። የአማራ ህዝብ ይሄው ታዲያ የሚያደርገው ተጋድሎ ከአማራ ምሁራንና አባቶች ለመማር አለበት የሚለው አስተያየት ሰጥቶልናል ማለት ነው። ዶክተር አሉላ ዋሴ ወደ መድረክ ጋብዛ ነው። ዶክተር አሉላ ዋሴ አስር ደቂቃ ተሰጥቷቸዋል። ያው ግን መካሪ ስለሆነ ወደ 15 እናሳድገዋለን። እሺ ትንሽ አመጣገው እያሉ ነው እንመካከራለን አነታለ ለናገር የተሰጠኝ አንካን ይዘ የተለዋወጠ አንቻሎ ያማው ባላገር በዚህ ፈረንጅም የታሪክ ዘመኑ ነፃነት ለኢትዮጵያ ነፃነት ለኢትዮጵያ ነፃነትና ስልጣኔ ያደረገው አስተዋጽኦ ምንድን ነው? እንዴትስ ይሄን ያደርጋል? የኔ በቀጣ ብዙ በላይ ስለላው አልናገርም። ነገር ግን ትኩረት እንዴት ይሄን ያደርጋል በሚለው ነው። ሳይኮሎጂስት አይደለሁ። ነገር ግን ከኔ ስመለከተው የነበረው ታስበው የነበረው ከኔ ኦብዘርቬሽን ከኔ ከዚህ አይነቱ ነገር የተጠራቀመ ነገር ነው። እንግዲህ ባለፉት 40 ወይም 45 ዓመታት ምናልባትም ከዚያ በረት በሚል ጊዜ ውስጥ የተከሰተው ነገር ሁሉ ስለ ኢትዮጵያ ነፃነትና ስልጣኔ የሚያሳስበን ነገር ምንም አይነት ይሆን አሁን ይህንን ስተረጉሙ ትችላላችሁ ፈለጋችሁ። እንዳንዱ የኢትዮጵያ ስልጣኔ ስለሚባለው ነገር ያላችሁ ታሪክ ለኢትዮጵያ ነፃነትን የሚባለው ነገር አንዳንዱ ጉዳዩ አይደለም። ደግሞ ሌሎች አሉ የምር ይህንን የሚይዙ ኢትዮጵያ በሀገርነት በተደራጀ መንግስትነት ስር ስትተዳደር መኖሯ ከታወቀበት ጊዜ ጀምሮ በነፃነት እስከዛሬ ቆይታ የተገኘችው አልምክንያት አይደለም። ረጅም ዘመን አልምክንያት አይደለም።
አለ ችግር አይደለም። በርሽሙ የታሪክ ጀርባ ብዙ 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 ችግሮች ብዙ ትግሎች ገጥመዋል። ሁሉንም ተቋቁማ የኖረች መሆኗን የአባቶቻችን የመስዋዕትነት ታሪክ ይመስክራል። እኔ እንግዲህ አሁን እዚህ መድረክ የቀረብኩት ባለፉት ብዙ ዓመታት የተነሱ ነገስታት መሳፍንት መኳንንት ለኢትዮጵያ መጣን ነፃነት ለነፃነት መኖር ስላደረጉት አስተዋጽኦ ለመታጠቅ አይደለም። የእነሱ ታሪክ በአጭር ጊዜ ውስጥ ተሰረቆ የሚያልቅ አይደለም ተብሏል። ከደጋት ቦዚ አንድ ጸሐፊ እንዲህ አለ። ስለዚህ ነገር ሲናገር ታሪክ በሰራና በታሪኩ በታወቀ አገር ከፍተኛውን ቦታ ይዘው የሚገኙት መሪዎቹ ናቸው። ሁልጊዜ ይህንን መተንተን እንችላለን። ለምን እንዲህ ሊሆን እንደቻለ ሰፊ ነው። ደስ የሚያስኝ ነገር አለበት። እንግዲህ እኔ የቀረብኩት አሁን ኢትዮጵያዊ የአማራ ሕዝብ ባለፉት ረጅም ዘመናት ለኢትዮጵያ በነፃነት መኖር እና ለስልጣኔዋ ምን አስተዋጽኦ አደረገ? ያንንስ እንዴት ያለቻ ያስቻው ምንድነው ነው ነገሩ። አማራው ኢትዮጵያዊ ለኢትዮጵያ በነፃነት መኖርና ስልጣኔ ምንም ድርሻ አስተዋጽኦ እንዳልነበረው በገሃድ ሲለፈፍ ይሰማል። በገሃድ ብዙዎቻችሁ ዶክተር ፍቅሬ ቶሮዛን ታቅታላችሁ። አሁን እንደሰማሁት በቀረው ጊዜ ውስጥ እዚህ እኛ ሊጎበኝ ይመጣል ሲባል ሰምቻለሁ። ዶክተር ፍቅሬ ቶሮዛ ጥሩ ኢትዮጵያዊ ትክክለኛና የማያዳላ የታሪክ ምሁር። ከጥቂት ዓመታት በፊት የአማራው ሕዝብ ለኢትዮጵያ ህላዊና ስልጣኔ ያደረገው አስተዋጽኦ በሚል አርዕስት ሰፋ ያለ ጽሑፍ አቅርቦ አሁን ከዚያ ጽሑፍ ውስጥ ዛሬ ለማቅረብ የተነሳሁን ተነሳሁበትን ሀሳብ የሚደግፉልኝ አንዳንድ ነገሮች ለመጥቀስ ብቻ ብዬ ነው ይህንን ለቀስ በኢትዮጵያ አማራ ሕዝብ ታሪክ ብዙ ቅዱሳን ፈላስፎች፣ ደራሲዎች፣ ሰዓሊዎች፣ የዜማ ሊቃውንት፣ ጀግኖች፣ አርበኞች፣ ሊቃውንት ሞተዋል። በኢትዮጵያ በኢትዮጵያ ስለ አማራው ተወላጅ የተደረሱ ገድሎች እና የታላላቅ ቅዱሳን ታሪኮች ብዙ ናቸው። ለምሳሌ እጅግ የታወቁትን አቡነ ተክለ ሃይማኖትንና የቅርቡን ዘመን አቡነ ጴጥሮስን ባያስታውስ ሰው የለም። ታላላቅ ታሪክ የሰሩ ሰዎች ናቸው። አንዱ ሌላ የአማራው ፈጠራ አማራው የፈጠረው ነገር አማራ የፈጠረው ያስገኘው ነገር ቅኔ የሚባለው የተራቀቀ ስነ ጥበብ ከዋና ዋናዎቹ የስነ ጥበብ ክፍሎች አንዱ የኢትዮጵያዊ አማራ አስተዋጽኦ ነው። በቅኔ፣ በሙዚቃ፣ በትምህርተ መለኮት፣ በስዕል መሳል፣ በስነ ከዋክብት፣ በታሪክ እና በብዙ ሌሎች ጥበቦች የአማራው አስተዋጽኦ ማንም የሚክደው አይደለም። እነዚህ ሁሉ የአማራው አስተዋጽኦ ለመሆናቸው ማዕከል ሆነው የኖሩ የትምህርት ተቋማት ዩኒቨርሲቲዎች በሏቸው ምንም የሚያሳፍር ነገር የለም። ከዚያ በምንም አንሱ በዩኒቨርሲቲዎች ከዩኒቨርሲቲነት እና የትምህርት ተቋማት ተመስርተው የኖሩ እነዚህ ተቋማት ተመስርተው የኖሩ በጎንደር፣
በጎጃምና በሌሎችም አንዳንድ ያማራ ክፍሎች መሆኑ ራሱ መስከረም። እንግዲህ ብዙ ነገሮች መጥቀስ ይቻላል። ያማራው ባላገ ያማራው ግስ ተራ ብዙ አለ። በዘመናት የኢትዮጵያ ስልጣኔ የኢትዮጵያ ነጻነት ያደረጓቸው የፈጠሯቸው ያደረጓቸው አስተዋጽኦ ማለት ነው። በገና ለምሳሌ የመሳሪያ የደገረው የሰው ልብ የሚያሰልስ የሰው መንፈሳዊ ተፈጥሮ እያጎላ ምንጫቸው መለኮታዊ በሆነ ቅኔዎችና ግጥሞች የሰውን የገረደፈ መንፈስ አለዝቦ የሚያድስ ስለጥበብ ነው። ሌሎቹ ኢትዮጵያ የምትኮራባቸውና ተንከባክባ ያቆየቻቸው ከሩቁ ዘመን ጀምሮ የነበሩ የቅብ ስዕሎች በኢትዮጵያ በየገዳማቱ በየቤተክርስቲያናቱ ሄዳችሁ ያያችሁ የጎበኛችሁ ሰዎች እነዚህ ምስክሮች መሆን ይችላላችሁ። የቅብ ስዕሎች የመጽሐፍና የማንበብ ቅርሶች ፊደል የማን ስራ ነው? የኢትዮጵያ ህዝብ ስራ ታማቅ እና አንድ ሌላ ልጅ ሆ የሚያስገርም ነገር አለ። ላባት ብዙ አናስበውም ይሆናል። የአማራ ምግብ የአማራ የምግብ አሰራር ስለ ጥበብ የአማራው የምግብ አሰራር እና የመጠጥ አጠማመቅ ሙያ እውነተኛ የስነ ጥበብ ሙያ ነው። ጥንታውያን ከተባሉት ሀገሮች መካከል የቻይና እና የህንድ የምግብ አይነት የዓለምን አድናቆት ሲማርክ ይኖር ነበር። ከሌላው የአማራ የምግብ አይነት ብዛት እና የረቀቀ የአሰራር ሙያ ጋር ሲነጻጸር ግን እንዳሉም አይቆጠሩ ይላል። ጊዜ ከማቡታት ምናልባት የሚታወቅ ይኖራላቸው። አንድ ጊዜ ከጣሊያን ወረራ በፊት ሸኮሊና ዝሮች ተሰባስበው የበለጠ በቁጥር የበለጠ የወጥ አይነት መስራት የሚችል ውድድር ተጀመረ። ዘጠና ዘጠኝ አይነት ወጥ ተሰራ። ዘጠና ዘጠነኛዋ ልታሸንፍ ስትል አንደኛዋ ሴትዮ ይሄ ሊሆን አይችልም ምንም ቢሆን መቶ መብላት አለበት አለች። ከዚያም አድርጋ መቶኛ እና እንዲህ ሲባል እንዲሁ የዋዛ አይነት አሰራር አለ። የምታወቁ ትኖራ ናቸው የኢትዮጵያ የቅመማ ቅመሞች አይነት ስንትና ስንት የቅመም አይነት አለ። በሌላው ዓለም የሌለ ነገር ነው ይሄ። ይሄ በመሃል ሀገሩ በአማራው ክፍል የተፈጠረ ዘዴ ነው። እና ወደ ሌላ ነገር ልዛወር። እንግዲህ እንዳልኩት በብዙ ብዙ ብዙ ነገሮችን መጠቃቀስ ይቻላል። የአማራው በባህሉ በታሪኩ የፈጠራቸው ለመኖር ያደረጋቸው ልዩ ልዩ ነገሮች የሚያስከብሩት የፈጠራ ሌላ ማንም ያሰራው ማለት ነው። እንግዲህ አንድ ሌላ ነገር ሳይጠቀስ የማይታለፍ ነገር አለ። ኢትዮጵያን በነፃነት ለማቆየት እና ዳር ድንበሯን
እንዳይደፈር አስከብሮ ለማኖር አማራው ክፍል ያደረጋው አስተዋጽኦና በትግሉ የፈጸመው መስዋዕትነት የማን ፍልቁ ነገር ትልቁ ነገር ኢትዮጵያ ከወራሪዎች አደጋ በተቃጣባት ጊዜ ሁሉ ግዴ ቁጥር የለውም ከሮማውያን ዘመን ጀምሮ ያለ ነገር ነው አውሮፓውያን ከተፈጠሩበት ጊዜ ጀምሮ ኃይል ያገኘው ሁሉ እዚህ ሀገር ላይ ነው ሲያተኩር የነበረው አንዱ ማለት ከናፈ እና ኢትዮጵያ ከሰራዊት ከወራሪዎች አደጋ በተቃጣበት ጊዜ ሁሉ ራሱን መስዋዕት አድርጎ አገሩን ለመታደግ አማራው ሁልጊዜ ተዘጋጀ ነበር። ቤተሰቤ ይብስብኛል ሳይል ደሃውም ሀብታሙም የተማረውም ያልተማረውም ያለ የሌለውን እየተወ በጀግንነት ከጠላቱ ገጥሞ ለአገሩ ደሙን ሲያፈስ የነበረው አማራ መሆኑን አለ የሚል ማንም ሊኖር አይችልም። በባዶ እግሩ በጭቅጫቄ ለብሶ ሲባል እንደነበረው እዚህ ሲተከስ እንደነበረው በባዶ እግሩ በጭቅጫቄ ለብሶ በባዶ ሆዱ ለኢትዮጵያ መክቶ የኖረ በተለይ ያማራው ባላገር ገበሬ ሌላ ሰው ይሄን ሁሉ ሲያደርግ የኖረው አማራው ኢትዮጵያዊ ዛሬ የህይወቱ ጉስቁልና ከሌሎቹ ኢትዮጵያውያን ሁሉ ይብሳል እንጂ በምንም የተሻለ አይደለም ሲባል እንደነበረው ግን ከነዚህ አንዱም ከቁም ነገር ሳይቆጠርለት በተለይ ዛሬ ያ ምንም አይነት ኃላፊነት ቦታ ስፍራት እንዳይኖረው የተደረገ ልጆቹና የልጅ ልጆቹ በአገራቸው መብታቸው እየተነፈጋቸው በስደተኛነት ያሉ ይሄ ሁሉ ዜም መታወት ሁሉ ስደተኛ ያማራው ልጅ የኢትዮጵያዊነት መታወቂያውን ፓስፖርቱን ማለት ነው የርስት ባለቤትነቱን መብቱን የተነጠቀ ያው አማራው እንግዲህ ኢትዮጵያዊ አማራ ትንሹም ትልቁም ባላገር ገበሬው ለኢትዮጵያ ነጻነትና ስልጣኔ እና ህላዌ ያደረገውን በምንም አይነት ሚዛን የማይመዘን ግዙፍ አስተዋጽኦ የሚገድ እውነትን ለማየት የማይችል ህሊናው የታወረ ሰው ብቻ ማለት ይችላል። ታዲያ ይህን ሁሉ ለማድረግ ያስቻለው ምንድን ነው? አሁን ብዙ ጥያቄ አለ። አንድ ጊዜ ልንገራችሁ፣ ባለፈው ጊዜ ኢትዮጵያን ሬጅስተር የሚባል ማገዜ ይወጣ በነበረበት ጊዜ እዚያ ላይ አንዱ ሰው አንድ አርቲክል ጻፈ። ለማለት የምታስተውሉት ነው አላችሁ። አማራው ሁሉ ፈሪ ነው አለ አርቲክል ሲል ጻፈ። ያ ከአብሮዬ ሊወጣ አልቻለም መቼ ለብዙ ጊዜ። ምንድን ነው ይሄን ያሰኘው? እስቲ ራሴን ልጠይቅ። ይሄን ሁሉ አሁን የተቃቀስኳቸውና ሌሎች ብዙ ነገሮችን አስተዋጽኦ ያደረገ ኢትዮጵያን ያን ያህል መስዋዕትነት ከፍቶ በነጻነት ያኖረ ህዝብ ፈሪ ነው? ይሄን ፍርሃት የአድዋን ጦርነት አስታውሱ፣ የኢትዮጵያና ኢትዮጵያን ጦርነት አስታውሱ። በየጊዜው የአረብ አገሮች ኢትዮጵያን ለማዳከም ያደረጉት ነገር አስታውሱ። ብዙ ነው ነገሩ። እንግዲህ ይሄን ሁሉ ለማድረግ እንዴት ቻለ? እንግዲህ የሚመረራበት ፍልስፍና ሊኖረው ያስፈልጋል ማለት ነው። የሚመረራበት ፕሪንሲፕል አለው ማለት ነው።
የሚመረጥበት ነገር አለ ያ አንዳንዶች ሰው ተክሰውታል እዚ አንዱ ትግስት ሌላው ምንም ነገር ቢሆን አለ ጊዜው አይፈጸምም ጊዜ ሄጣበቅ የሚል እኔ ምሳሌ ሰጣቸዋለሁ ለዚ አሁን ሌላ ነገር ሌላው ሁሉ ትጭ አሁን እዛው ስለገባ ምሳሌ ጥጋበኛና ዮሐን ሙላት ቆም ብለህ አሳልፈው ይላል ከመዝመዝ ሲወረወር ጎንበስ ብለህ አሳልፈው ይላል ምን ማለት ነው ይሁን የፈሪነት ነው የማታ ሩጫ እንቅፋት ጽፉ የማታ ሩጫ መውጫህን ሳታያት ትግባ የፈሪነት ነው አይመስላችሁ ይሄ ብልህነት ነው አስተዋይነት ነው ዊዝድ ነው ሌላ ነገር አይደለም ለረጅም መንገድ አትሮጥበት ለረጅም ነገር አትቸኩልበት እንግዲህ እዚህ ያሉ ወንድሞቼና እህቴን የምጠይቀው ሌላ አይደለም ይሄ የተጀመረ ነገር ጊዜ የሚወስድ ነገር ነው ረጅም ነገር ነው ለረጅም መንገድ አትሮጥበት ለረጅም ነገር አትቸኩልበት አስብበት ደህና ኔላል እሳት ይጃለሁ በገለ ውስጡን አፈኘ በቅጠል አላነደውም ይጥስ ቀን ወጣ ድረስ የቸኮለ እግር ከዘንዶ ጉድጓድ ይገባል አሁን ይሄ ራስቼ ነው እንጂ ቅድም ከዛ ስመጣ መጽሐፍ አዘጋጅቼ ይዣለሁ በብዙ መቶ የሚቆጠር እንደዚህ ያለ ነገር ነው ይሄ አማራው የፈጠረው ፊሎሶፊ የራሱ በዚህ ነው የኖረው እስቲ ተቀመጥን ጋልህ ቀልቆይ ቀን ይውጣልህ መቃን ከመግጨት መቃን ተቃላች አይደል? መቃን ከመግጨት ጎንበስ ብሎ መግባት። አዎ። እና በጨረሻው ወንበዴ እንዳይደፍረው ቤት ንብረትህን ካበው በተገኘው አጥብቅ አጥርክን ይላል። አባው በተገኘው አቤት አጥብቃለሁ አባው ካፓቶች አው አንዲት ብቻ ምናልባት ይሄን ማረጋል አይኖርብኝም ይሆናል ግን ራሴ የፖለቲካል ኮሬክትነስ ይባላል ስለመከደው ስለመከሰለካድኩ በራሴ ይፈረድብኛል ይሄንን ለማድረግ ባላደረግ እንደዚህ ያል ብዙም ሰማው ነገር አለ በዛሬው ጊዜ ወያኔ የሚባለው የወያኔ በወያኔነት የተሰባሰቡ ሰዎች የሚቆጠሩ ብቻ ናቸው ወይ ነው ወይስ እንደው በጎ ትግሬ በሙሉ የወያኔ ደጋፊ ይሄ በጣም አስቸጋሪ ጥያቄ ሆኖብን ነው የሚኖረው አንዱ እንደዚህ ሽልገት ማስፈቅጄ ነው ይሄንን የሱን ግጥም ያያስኩት
ወያኔ ወያኔ ትግሬውም ትግሬ ነው ብዬ እንዳልፍ ንጥለው አቅፎ የደገፈው ምሰሶው ማገሩ በነቂስ ትግሬ ነው እንዴት እንለየው ወያኔን ከትግሬ ዘሩ አንድ አይደለም ወይ ቃሪያ እና በርበሬ እስቲ መላበሩ መለያ መስፈርቱን ወያኔን ከትግሬ ምን ለይበት እንዲህ ሰዎች አተኩረው ያውኛል ስለዚህ ያልተነበቡት መጽሐፍም ዶክተር አሩና ዋሴና ሌሎች አባቶቻችን የታሪክ አባቶች የኛ ማለት ነው ከልብና አመሰግናለሁ በድጋሚ አመስግነው ደግስ